የሀገር መከላከያ ሰራዊት የመሬት ድሮን ማለት ናቸው እነሱ። ድሮን ለአየር ኃይልን ተው ብሏል። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ፋኖ እንዲሁም ሁሉም በቃ እነሱ ያው ድሮን ናቸው። በቃ ከምንም በላይ ማንንም ከማንም የማበላለጥበት ነገር የለም። በቃ ኢትዮጵያ ሰው አላት፣ በቃ ልጅ አላት። አሁንም ቢሆን እኔ ሙቼ ሌላው ማህበረሰብ በቃ በነፃነት እንዲኖር ፈልጋለሁ። ስለዚህ በቃ ሀገር መከላከያ ሰራዊትን፣ የአማራ ሚኒሻን፣ የአማራ ፋኖን ከምንም በላይ እወደዋለሁ፣ አከብረዋለሁ። በቃ መልእክቴ ይሄ ነው። ሰላም ጤና ይስጥልን የተወደዳችሁ የቻናላችን ቤተሰቦች፣ የሰዓቱን ትኩስና አንገብጋቢ ርዕሰ ጉዳዮች ይዘን ቀርበናል። በውጊያ ነክ መረጃዎቻችን የእግረኛ ጦርነት ቢቆምም አየር ኃይል በትግራይ ውስጥ የጦር መሳሪያ መጋዘኖች፣ የህወሓት ወታደሮችና አዋጊዎች ላይ እየፈጸመ ስላለው ጥቃት አዳዲስ መረጃዎች ደርሰውናል። መንግስት ከገለጸው ውጪ መከላከያ ወደ ትግራይ እንዳይገባ ስለተወሰነበት ሌላኛው ምክንያት፣ እንዲሁም የህወሓት ከፍተኛ አመራሮችን ታርጌት ባደረገ መልኩ ጥንቃቄ የተሞላበት ኦፕሬሽን እንደሚደረግ ከመረጃ ምንጮቻችን የተረጋገጠ መረጃ ደርሶናል። ህወሓት ታዲያ ስለ ሰላም እያወራ ቢሆንም የጥፋት ስራውን እንዳላቆመ የሚያስረዳ መረጃም ተሰምቷል። ህወሓት የሳምሪ ገዳይ ቡድኑን ለማስገባት ሞክሮ ለ13ኛ ጊዜ ተመቷል። በዝርዝሩ እንመለስበታለን። ሌላኛው አነጋጋሪ መረጃችን ከዘጋርዲያን አዲስ ዘመቻ ጀርባ ቴድሮስ አድሃኖም መኖሩ ተረጋግጧል ይለናል። ስለ ዘር ማጥፋት የሚያጠነጥነው ጽሑፍ ቴድሮስ ያቀበለው ነው ተብሏል። ለመሆኑ የዶክተር ቴድሮስ ጽሑፍ ምን የሚል ነው? ምንስ ወቀሳ ቀረበበት? ልትሰሙት የሚገባ ትኩስ ርዕሰ ጉዳይ ነው። በሌላ በኩል ከተባበሩት መንግስታት በተሰማ መረጃ በኢትዮጵያ እየተዋጉ ያሉት ሁለቱም ወገኖች የተገኘውን የሰላም ዕድል እንዲጠቀሙበት ጉቴሬዝ ጥሪ አቅርበዋል። ለመሆኑ ዋና ጸሐፊው አሁንም የህወሓትን ትዕዛዝ እየፈጸሙ ነው ያስባላቸው ምን ይሆን? ከአስገራሚ ትንታኔ ጋር እናቀርብላቸዋለን። በሌላ በኩል በአማራ ክልል የሚገኙ የህወሓት ተባባሪዎችን በፍርሃት ያንቀጠቀጠ መረጃም ተሰምቷል። በአማራ ክልል የህወሓት ተባባሪዎች እየታደኑ ነው፣ ምርመራም እየተካሄደ ነው ተብሏል። ሙሉውን ካፍታ በኋላ የምናቀርብላችሁ ይሆናል። ከውጊያ መረጃዎቻችን ጀመርን። እንደሚታወቀው ከሰሞኑ መንግስት መከላከያ ሰራዊቱ ወደ ትግራይ ክልል እንዳይገባ ማዘዙን ተከትሎ በርካታ መላምቶች ሲወጡ ቆይተዋል። ከነዚህም ውስጥ መንግስት ከህወሓት ጋር ሊደራደር ነው የሚለውና በጦርነቱ አካባቢ ደግሞ ጦርነቱ ተጠናቋል የሚል ነው። ከወታደራዊ ምንጮቻችን ባገኘነው መረጃ መሰረት ግን ከህወሓት ጋር ድርድር የማይታሰብ ሲሆን ጦርነቱም ገና አልተጠናቀቀም። በነገራችን ላይ አሁንም እለት በእለት በህወሓት ተዋጊዎች ላይ አየር ኃይል እርምጃ እየወሰደ ይገኛል። ስለዚህ ውጊያ የቆመው በእግረኛ ወታደር እንጂ በአየር ላይ እንደቀጠለ ነው። ትላንትም ሆነ ባለፉት ቀናት በኮረምና በመቀሌ የአየር ድብደባዎች ተፈጽመዋል። በርካታ የህወሓት ተዋጊዎችም ትለዋል። አመሻሹንም ከአበርገሌ ወደ ትግራይ ከባድ መሳሪያዎችንና ሰራዊቱን ጭነው ሲወጡ የነበሩ የህወሓት ተሳቢ መኪኖች ላይ ድሮኗ ከሰማይ ወርዳ እንዳይሆኑ አድርጋቸዋለች። ንብረቱም ሰራዊቱም በአየር ጥቃት ሙሉ ለሙሉ ተደምስሷል። አሁንም ቢሆን የአየር ኃይል በትግራይ ውስጥ የጦር መሳሪያ መጋዘኖች፣ የህወሓት ወታደሮችና አዋጊዎች ላይ ያነጣጠረ ጥቃት እየፈጸመ ይገኛል። እንደ ምንጮቻችን ከሆነ ህወሓትን በዚህ መልኩ በማዳከም በተጠና መልኩ በእግረኛና በኮማንዶ ኦፕሬሽን በማድረግ ከፍተኛ የህወሓት አመራሮችን ለይቶ የመግደል ጥቃት እንደሚከፈት ተነግሯል። እንደ ወታደራዊ ምንጮች መረጃ መንግስት ከሰጣቸው ምክንያቶች በተጨማሪ ሰራዊቱ ወደ ትግራይ እንዳይገባ የተፈለገበት ሌላም ምክንያት አለ። መንግስት ከመጀመሪያው ስህተቱ ብዙ አትርፏል። የትግራይ ክልል እንደ ሌሎቹ የኢትዮጵያ ክልሎች ዘው ተብሎ የሚገባበት አይደለም። ሰራዊቱ በአማራ ክልል በቆየባቸው ጊዜያት ያገኘውን ደጀንነት ትግራይ ውስጥ ከ101%ን እንኳን ማግኘት አይችልም። በአጭሩ የትግራይ ህዝብ ለመከላከያ ሰራዊቱ ፈጽሞ ደጀን ሊሆን አይችልም። ነገር ግን የትግራይ ህዝብ ከፈለገ ህወሓትን ራሱ ከትግራይ ክልል የማስወገድ ብቃት እንዳለው ጠቅላይ ሚኒስትር ዶክተር አብይ ትላንትና ባወጡት መግለጫ ላይ ጠቅሰዋል። ጠቅላይ ሚኒስትር አብይ አህመድ ትላንት ባወጡት መግለጫ መንግስት የመከላከያ ሰራዊቱ አሁን በያዛቸው አካባቢዎች ላይ እንዲቆይ ትዕዛዝ ሰጥቷል። ይህን ውሳኔ የወሰነው በስሜት ሳይሆን የሚያስገኘውን ዘላቂ ጥቅም ከግምት አስገብተን ነው ማለታቸው ይታወቃል። የትግራይ ህዝብ እንደ ሌላው የኢትዮጵያ ህዝብ ሁሉ ይህንን ህወሓትን ታግሎ የማስወገድ አቅምና ችሎታ አለው። ድጋፍና እርዳታ ባስፈለገ ጊዜም የተቀረው የኢትዮጵያ ህዝብና መንግስት ከክልሉ ህዝብ ጎን ይቆማል ሲሉም ዶክተር አብይ ጠቅሰዋል። አብዛኛው ህዝብ ከህወሓት ጋር ከፍተኛ ቁርኝት ያለውና ለህወሓት ህይወቱን ሰጥቶ የሚዋጋ ነው ይባላል። የሃይማኖት አባቶች፣ ሴቶች፣ በዕድሜ የገፉት አረጋውያን ሳይቀር መከላከያ ሰራዊቱ ትግራይ በነበረበት ሰዓት አጥፍቶ እስከ መጥፋት የደረሰ ማጥቃት እንደፈጸሙ መረጃዎች ያመለክታሉ። እናም ይላሉ ወታደራዊ ምንጮቻችን፣ እናም ህዝቡ ህወሓትን መደገፉን የማያቆም ከሆነ ትግራይ ክልል ውስጥ መግባት ከባድ መስዋዕትነት ያስከፍላል። አንድን የህዝብ ደጀን ያለውን ኃይል ተዋግቶ ማሸነፍ ከባድ እንደሚሆን የሚታወቅ ነው።
ለዚህም ነው መከላከያ ሰራዊቱ በስሜት ወደ ትግራይ ክልል ዘው ብሎ ከመግባት ይልቅ በትግራይ ዙሪያ ስትራቴጂካዊ የሆኑ ቦታዎችን ይዞ መቆየት የመረጠው። ይህን በማድረግ አስፈላጊ በሆነ ሰዓት የተጠኑ ኦፕሬሽኖችን በማድረግ ህወሓትን የማዳከምና ከትግራይ ህዝብ የመነጠል ስራ መስራት ለሰራዊቱ አዋጭ ነው ተብሎ ታምኗል። ህወሓት በትግራይ ህዝብ ላይ እጅግ በጣም የጠለቀ ዘረኝነት እንዳሰረጸበትና ከሌሎች ኢትዮጵያዊ እህት ወንድሞቹ ጋር በሰላም እንዳይኖር እንደሚያደርገው ቀደም ብለው የወጡ መረጃዎችም ያመለክቱ ነበር። እናም መከላከያ ሰራዊቱ ወደ ትግራይ ክልል ከመግባት የታቀበበት ዋነኛ ምክንያት ህወሓት በትግራይ ህዝብ ራሱን ስለሚደብቅ ነው እንጂ ጦርነቱ ስላለቀ ወይም ደግሞ ድርድር ለማድረግ ታስቦ አይደለም ሲሉ ወታደራዊ ምንጮቻችን አረጋግጠውልናል። የእጅ በእጅ ውጊያው ቢቆምም በተለያየ መንገድ የሚደረገው ውጊያ ግን አሁንም አልቆመም። አየር ኃይል ጥቃት መፈጸሙን አሁንም አጠናክሮ ቀጥሏል። በተለይም በኮረማ አካባቢ አየር ኃይል ድንገተኛ ጥቃቶችን በተደጋጋሚ እየፈጸመ ይገኛል። ንጹሃንን የሚጨፈጭፉ የህወሓት ተዋጊዎችን ድሮኗ አሁንም እያሳደደች እርምጃ እየወሰደች ነው። የህወሓት ኃይሎች በሚንቀሳቀሱበት ቦታ ሁሉ በአየር በመደብደብ የማዳከም ስራ እየተሰራ ነው። ነገር ግን ሁልጊዜ በዚህ ሁኔታ ነገሮች ሊቀጥሉ እንደማይችሉ የተነገረ ሲሆን መንግስት ጊዜው አሁን ነው ብሎ ባሰበበት ሰዓት የህወሓት ከፍተኛ አመራሮችን ታርጌት ባደረገ መልኩ ጥንቃቄ የተሞላበት ኦፕሬሽን እንደሚደረግ የመረጃ ምንጮቻችን አረጋግጠውልናል። ወደ ተከታዩ ርዕሳችን አለፍን። ህወሓት የሳምሪ ገዳይ ቡድኑን ለማስገባት ሞክሮ ለ13ኛ ጊዜ ተመታ። በኢትዮጵያ ውስጥ የሚካሄደውን ጦርነት የሰሞኑን ክስተቶች ልብ ብሎ የተመለከተ ሰው የህወሓት ነገር ሊያስገርመው ይችላል። አሁን ህወሓት 450 ኪሎ ሜትር ወደ ኋላ ተመቶ ተመልሶ በመቀሌ አቅራቢያ ባሉ ተራሮች ተደብቋል። ከሸዋሮቢት ሲሳደድ መውጫ ጠፍቶት በጭንቅ የተመለሰው የህወሓት ኃይል ከመቀሌ ሲነሳ ይዞ የወጣውን ይዞ አልተመለሰም። ይሄ ገና በራሱ ላይ ጥያቄ የሚያመጣበት ሲሆን፣ ህወሓት ግን ከአማራና አፋር አንዳች ድል አስቆጥሮ ወደ ሀገሩ እንደተመለሰ ጀግና አቀባበል ለማድረግ ሞክሮ ማጉረምረም እንደገጠመው ይታወቃል። ትላንትና ደግሞ ደብረጽዮን በትግራይ ቲቪ ቀርበው ለተሰዉ ሻማ አብርተዋል። ፈቅደን ወደን ለሰላም እድል ለመስጠት ተመለስን እያሉ በሚደሰክሩበት በዚህ ሰዓት ግን ህወሓት የመጨረሻውን የመረረ ትግል በሱዳን በኩል ለማድረግ ኃይል ሲያሰባስብ ነበር። ምሽቱን ከሱዳን ቀደም ሲል 40 ሺህ ሰራዊት አለኝ ብሎ የደነፋበት የሳምሪ ወጣትን ለማስገባት ትንቅንቅ አድርጎ አሁንም ለ13ኛ ጊዜ ሳይሳካለት ቀርቷል። ዛሬ በወጣው መረጃ መሰረት ህወሓት የተመናመነ ኃይሉን፣ የተሰበረ ወገቡን፣ የደቀቀ ሞራሉን ከፍ ለማድረግ ስብራቱን በተጨማሪ ኃይል ለመጠገን አስቦ በሱዳን በኩል ወረራ ለመፈጸም ሙከራ ያደረገ ሲሆን ወደ ትግራይ ለመግባት አልፋሽቃ ትሪያንግል ሰብሮ ወደ መቀሌ ለመሄድ ያለመው በርካታ ቁጥር ያለው የህወሓት ሳምሪ ቡድን ርዝራዥ ከቅጥረኛው የሱዳን ታጣቂ ጋር በመከላከያና በአማራ ኃይሎች ጥምረት ተደምስሶ የቀረው ትጥቁን አስረክቦ ፈርጥጧል። ከሰሞኑ አንድ የደህንነት መረጃ ተንታኝ ህወሓት አሁን ሁለት አማራጭ እንደሚኖረው፣ አንደኛው ህልውናውን ለማስቀጠል የግዱን ከውጭ ራሱን የሚያጠናክርበት በር ያስፈልገዋል ሲል ተደምጦ ነበር። ታዲያ እንዲህ ተገማች የሆነው ህወሓት አሁን የተገመተውን አድርጎ የተገመተ መልስ ተሰጥቶት ተመልሷል። ከዘጋርዲያን አዲስ ዘመቻ ጀርባ ቴድሮስ መኖሩ ተረጋገጠ። ትላንትና ዘጋርዲያን የተሰኘው ምዕራባዊ ሚዲያ በኢትዮጵያ የዘር ማጥፋት ምልክቶች እየመጡ ናቸው ሲል ኢትዮጵያ ላይ ህወሓት የናፈቀውን ዘር ማጥፋት ቁጥር ሁለት ዘመቻውን አስጀምሮታል። ታዲያ ከዚህ ጀርባ ከሃዲው የጤና ድርጅት ሰውዬ የህወሓቱ ቁንጮ ቴድሮስ መኖሩ በግልጽ በሚታይ ግንኙነት ተረጋግጧል። የአሸባሪው የትህነግ ሰዎች የቀኝ እጅ የሆነችው ሄለን ክላርክ ዘጋርዲያን ላይ ከሌሎች አጋሮቿ ጋር በመሆን አዲስ አበባን ጨምሮ በሌሎቹም የኢትዮጵያ አካባቢዎች በትግራይ ብሔር ላይ ጄኖሳይድ ሊፈጸም ምልክቶች እየታዩ ነው በማለት ዘጋርዲያንን በውሸት ምላሷ ለቅልቀዋለች። ይህ በእነዚህ በአፍቃሪ ትህነግ አንጃዎች የተለቀቀው መጣጥፍ ሙሉ በሙሉ የተዘጋጀው በቴድሮስ አድሃኖም መሆኑ ግን ግልጽ ነው። ዘለግ ባለ አረፍተ ነገርም ለዓለም አቀፉ ህብረተሰብ ቀጭን ትዕዛዝ የሚያስተላልፍ የሚመስለው የመጣጥፉ ርዕስ ዘ ዋርኒንግ ሳይንስ አር ዜር ፎር ጄኖሳይድ ኢን ኢትዮጵያ ዘ ወርልድ መስት አክት ቱ ፕሪቨንት ኢት የሚል ነው። ለዘጋርዲያን ይህ ሸፍጥ በተመለከተ ከኢትዮጵያውያን ምላሽ ተልኮላቸዋል። ቴድሮስ የራሱን ጽሑፍ አርሞና አስተካክሎ አጀንዳ ሲዞ ለሴትዮዋ እንደሰጣት ግልጽ ነው። ታዲያ ሰውየው ይህን የሚያደርግበት ምክንያት በተለይ አሁን ከሽንፈት የመነጨ አጀንዳ አለው። በአሁኑ ወቅት አሸባሪው ትህነግ በጦር ሜዳ ያጣውን ድል በዓለም አቀፍ መድረኮች ለማግኘት ተፍ ተፍ እያለ ይገኛል። በጄኖሳይድ ስም የኢትዮጵያን መንግስት በዓለም አቀፍ ፍርድ ቤት ICJ ለማቆምና ከተሳካለትም ሁማኒቴሪያን ሪፈረንደም አከናውኖ ትግራይን በእነ አሜሪካና እንግሊዝ አለን ባይነት ለመገንጠል የሞት ሽረት ጥረት እያደረገ ይገኛል። ሁማኒቴሪያን ሪፈረንደም ቀጥሎም ሁማኒቴሪያን ሴሴሽን በስመ ጭቆናና ጄኖሳይድ በተባበሩት መንግስታት ጣልቃ ገብነት ያለ ኢትዮጵያ ፍቃድ በተናጠል ሊወሰን የሚችል የመገንጠል አካሄድ ነው። በእርግጥ ይህን ስልት ተጠቅመው በዓለም አቀፍ ደረጃ የሀገርነት እውቅና ያገኙ ሀገራት የሉም።
ከባንግላዴሽ በስተቀር ኮሶቮን ብትሆን እስካሁን ከፊሌ ሀገርነት ዕውቅናን ያገኘችው። ለዚህም ባለም አቀፉ ፍርድ ቤት ICJ በኮሶቮ ጉዳይ ዳኞቹ ለሁለት መከፈላቸው በመክንያትነት ይጠቀሳል። ባለፈው የተባበሩት መንግስታት ሰብአዊ መብት ኮሚሽን ከኢትዮጵያ ሰብአዊ መብት ኮሚሽን ጋር በጣምራ ባደረጉት ጥናት ትህነግ ቀንከሌት የሚለፍፈውን ጄኖሳይድ በተመለከተ ትግራይ ውስጥ ምንም ማስረጃ እንዳልተገኘ ሪፖርት ማድረጋቸው ይታወሳል። ሪፖርቱ በተለቀቀበት ወቅት የትህነግ ሰራዊት ወደ አዲስ አበባ እየተቃረበ ስለነበር ለይዘቱ ምዕራባውያን ትኩረት አልሰጡም ነበር። ሆኖም ትህነግ አከርካሪው ተመቶ ወደ ትግራይ መሸምጠጥ ሲጀምር ምዕራባውያን በአውሮፓ ህብረት አጋፋሪነት የጄኖሳይድ ትርክቱን እንደ አዲስ ቀስቀሰውታል። ይህን ቅስቀሳ ተነገ የራሱን የሽግግር መንግስት አቋቁሞ ለማካሄድ ያሰበው ህገ መንግስታዊ ሪፈረንደም ሲከሽፍበት በሰባዊ ሪፈረንደም ወይም ሁማኒቴሪያን ሪፈረንደም ለመተካት የሚደረግ መፍጨርጨር ነው። በወታደራዊ ሜዲያ ያጡትን በዲፕሎማሲያዊው ለመቀልበስ የሚደረግ ሩጫ ነው። ከትላንት ወዲያ ቢቢሲ ላይ የቀረበው የተነግ ጀነራል ጻድቃን ገብረትንሳይ የፖለቲካና የዲፕሎማሲ ሂደቶች ከወታደራዊ አካሄዳችን ጋር ሊጣጣሙ አልቻሉም ያለውን የቤት ስራ አሁን አሜሪካ፣ እንግሊዝ፣ የአውሮፓ ህብረትና የተባበሩት መንግስታት የሰብአዊ መብት ኮሚሽን ተረባርበው ሊሰሩለት ደፋ ቀና ያሉለት ነው። አንድ እውነት እናስቀምጥ። ወንድሞቻችንና እህቶቻችን በጦር ሜዳ የኢትዮጵያን ህልውና ለማስቀጠል የህይወት መስዋዕትነት ሁሉ ሳይቀር ከፍለዋል። አሁን ተራው የኛ ነው። መላ ኢትዮጵያውያን በሀገር ውስጥም ከሀገር ውጭም ያለን ትህነግ በጦር ሜዳ ያቃተውን በዲፕሎማሲያዊ መድረክ እንዳይሳካለት በትዊተር ዘመቻውን ማጦዝ ከኛ ይጠበቃል። ወደ ቀጣዩ መረጃችን አለፍን። ጉቴሬዝ በህወሓት የታዘዙትን እየፈጸሙ ነው። ባሳለፍነው ሳምንት ሰኞ ዕለት ህወሓት በግድ የለቀቀውን አፋርና አማራን ለሰላም ስለቀቅኩኝ ሲል ለጉቴሬዝ ደብዳቤ ጽፎ ነበር። ህወሓት የተባበሩት መንግስታት ድርጅት አባል ባለመሆኑ ለተባበሩት መንግስታት ደብዳቤ መጻፍ የተባበሩት መንግስታትም የመቀበል መብት እንደሌለው ተነግሮም ነበር። ከመጋረጃ ጀርባ ከህወሓት ጋር ተቃቅፋ የምታድረው አሜሪካ ለህወሓት ደብዳቤ ፈጣኑ መልስ ሰጪ ሆና ነበር። አሜሪካ ህወሓት የፈጸመውኛ የጠየቅነውን ነው፣ ይሄ ለሰላም ትልቅ እድል ነው እያለች ያለፉት 4 ወራት በወረራ ካሰቃየበት ስፍራ በወታደር እጅ ተይዞ የወጣውን ህወሓት አንቆለጳብሳለች። ወሮ ዘርፎ ገድሎ ደፍሮ ፋብሪካ ነቅሎ ትምህርት ቤት አውድሞ ሊጥና ያልደረሰ ሰብል ሁሉ ዘርፎ ካበቃ በኋላ የሰላም ጠበቃ ነኝ የሚለው ህወሓት ታዲያ ከመንግስት የፈለገው የጠበቀው አለመሆኑ አበሳጭቶታል። ለዘር ማጥፋት ክስ ሰብስቦ የወሰደው ስንት መኪና አስክሬን አሁን ከመቅበር ውጪ አማራጭ አጥቶበታል። ህወሓት ታዲያ በአሜሪካ በኩል የተባበሩት መንግስታትን ያዘዘበት የለመነበት ደብዳቤ መልስ ጉቴሬስ ተሰጥቶታል። ህወሓት ለተባበሩት መንግስታት የላከው ደብዳቤ ህጋዊ ተደርጎ እንደማይወሰድ ኢትዮጵያ ብታሳውቅም የተባበሩት መንግስታቱ ሰው ግን ህግን ረግጠው የህብረቱን አገራት መብት ተጋፍተው ህወሓት ደግ አደረገ ሲሉ ወጥተው የህወሓት የአሜሪካ አጀንዳ ታዛዥ መሆናቸውን አሳይተዋል። ማምሻውን አንቶኒዮ ጉቴሬዝ ህወሓት የከፈተው የሰላም በር እጅግ ጠቃሚ ነው፣ እድሉ እንዳያመልጣችሁ ሲሉ ለመንግስትና ለራሱ ለህወሓት የተኩስ አቁም ጥሪ አቅርበዋል። የኢትዮጵያ መንግስት መከላከያ ወደ ትግራይ ከመግባት ይልቅ ባለበት እንዲቆም ያስተላለፈውን ትዕዛዝም የመንግስታቱ ድርጅት ጸሐፊ አንቶኒዮ ጉቴሬዝ በበጎ እንደሚመለከቱት በቃል አቀባያቸው መግለጫ ተሰጥቷል። የጉቴሬዝ ቃል አቀባይ በሰጠው መግለጫ ዋና ጸሐፊው ሁለቱም ተፋላሚ አካላት ይህን አንድ ዓመት የፈጀ ግጭት ለማስቆም ይችን እድል እንዲጠቀሟትና እጅግ አስፈላጊ የሆነ ሰብአዊ እርዳታ እንዲቀርብ እንዲያደርጉ እንዲሁም የውጭ የጦር ሰራዊቶች ከሀገሪቱ እንዲወጡና የፖለቲካ ልዩነቶችን ሁሉን አቀፍና ተአማኒ በሆነ ብሔራዊ ምክክር እንዲፈቱ ጠይቀዋል። ሁለቱም ወገኖች ከአፍሪካ ህብረት ልዩ ተወካይ ኦባሳንጆ ጋር ንግግራቸውን እንዲቀጥሉም አበረታተዋል። የተባበሩት መንግስታት የኦባሳንጆን የእርቅ ጥረት ሙሉ ለሙሉ እንደሚደግፍ ገልጸው ዓለም አቀፉ ማህበረሰብም ጦርነቱ በሚቋጭበት መንገድ ላይ ገንቢ ሚና እንዲጫወት ጥሪያቸውን አቅርበዋል። ወደ መጨረሻው መረጃችን አለፍን። በአማራ ክልል የህወሓት ተባባሪዎች እየታደኑ ነው። ለአሸባሪ የትግራይ ወራሪ ቡድን በመተባበር በህዝቡ ላይ ጉዳት እንዲደርስ አድርገዋል በሚል የተጠረጠሩ ሰዎች በቁጥጥር ስር በመዋል ምርመራ እየተደረገ መሆኑን የአማራ ክልል ፍትህ ቢሮ አስታውቋል። የአማራ ክልል ፍትህ ቢሮ ኃላፊ ገረመው ገብረ ጻድቅ በአማራ ክልል ከወቅታዊ ጉዳይ ጋር ተያይዞ ማሻሻያ የተደረገባቸውን ጉዳዮች አስመልክቶ ለአሚኮ በሰጡት ቃል ነው ይሄ የተነገረው። የአማራ ክልል መስተዳደር ምክር ቤት ትላንት ባካሄደው 6ኛ ዙር 1ኛ ዓመት የሥራ ዘመን 7ኛ አስቸኳይ ስብሰባ በወቅታዊ ጉዳዮች ላይ በዝርዝር ውይይት በማድረግ ልዩ ልዩ ውሳኔዎችን ማሳለፉ ይታወሳል። ይህንን ተከትሎ በዋናነት በክልሉ ለህወሓት ሲሰሩ የነበሩ ባንዳ ተባባሪዎቹ በሕግ እንዲጠየቁ፣ በምርመራ ተጣርቶ እንዲታደኑ አቅጣጫ ተሰጥቷል።
በተያዘ መረጃ በክልሉ የመመሪያ መሻሻሎችም ተደርገዋል። ምክር ቤቱ የክልሉን የህልውና ዘመቻ ለማስፈጸም በመመሪያ ቁጥር 46 ህዝባር 2014 ካስቀመጣቸው ክልከላዎች መካከል በሁሉም የክልሉ አካባቢዎች ተጥሎ የነበረው የሰዓት እላፊ ክልከላ በተወሰነ መልኩ ማሻሻያ ተደርጎበታል። የጸጥታ ኃይሎች ጥምረት በአሸባሪ ትግራይ ወራሪ ቡድን ላይ በወሰዱት እርምጃ ድል መገኘቱን ተከትሎ ከምሽቱ 2 ሰዓት እስከ ንጋት 12 ሰዓት የነበረው የሰዓት እላፊ ገደብ ከምሽቱ 4 ሰዓት እስከ ንጋት 11 ሰዓት እንዲሆን ተወስኗል። ጦርነቱ ቀጣይነት ቢኖረውም የልማት ስራዎችን ማስቀጠል አስፈላጊ በመሆኑና ከተማ